በቃ ነግሬዋለሁ ማለት እኔ አንተን ደሞ ነግሬዋለሁ በቃ ጥቅጥቅ በጉልበት ማበግ አላስወጣ ማላስገባ ምን ያለሽ እዚህ አካባቢ ነው ያለው እንዴ ይሁን ነው እንደውም አለ አይደለ አንቺ እዚህ ቆይ እኔ ያናግራለሁ ማን አንተ ስማ ምን አይነት ነገር ነው? ኒንጃንጀ እኔ ሆን ሊም ዲምሉ ፎቶን ፎንጭ መስሎ የሚጠብ ሩን ይፈራሉ አሁን ሰበዛሹ ንሳበለንሰን ቤት ቁጭ ብለ ነው ቤት ቁጭ ብለ ለብቻ ቁጭ ብለ ነው ለብቻ ቁጭ ብለ ሰሚራ የለችም ሰሚራ የለችም ሰሚራ የለችም ሰሚራ የለችም ሰሚራ የለችም ኦስማንም የለም ሆስፒታልም የለም ኦስማን ኦስማንም የለም ኦፍራምም የለም ኦስማንም የለም ኦፍራምም የለም ዛሬ ዛሬ ለመሐመድ የመሐመድ በረከት በረከት አስከፍት አስከፍት ማን ነው መሐመድ ማሙድ ገበው ማን ነው ማሙድ ማን ነው ማሙድ ማን ነው ማን ነው ማሙድ አንተ ነህ አዎ እይ አልብሪኒያ ወአዝምሪን ጃንት ምን አልብሪ ነኝ ይላል እንኳን ሷ ልትመጣ ለኔ ራስ ልሄድ ነው ምን አይነት ትንሽ አስብ ጃንት ዱን ቃይ ነኝ ወላፊኩን ምን አስር አልብሪ ይላል ባለፈው እንደም ዘ አስፈጣጅ ቤት ወአዝምሪ በቃ ምን አስር ጥጅ ቤት ይላል ነው ካጣ ባላንተ ጥጅ ነው ስማኝ ትንሽ እነዚህ ሰዎች ይጨነቃሉ አናቃይ ዘው አታረግም እንዴ ምን አይነት ዱን ላይ ነው ገናታጅ ወይ አስብ ጃንት አይ ባክ ገብረም እዚህ አይ ባክ ዶክ አይ አትጫ አትጣ ባካቱኒ ቺኩራቴ ተናጀኩ አይ ባክ ዋይ አናላይዝ አድርግ እንጂ ምን አስር የቱናጭ ብለናል ለሞርክ እንደ ሙሽርሞት ምን አይነት ሰው ነው እናታችሁ እናቴልኩን ምን አስር ነገር ይታካገማል ባናት ምን ተናጭ ነገር ይላል እንዴ እንዶም ዛ ባለፈው እንደገና አስፈታጅ ቤት ዋይዙሙል በቃ ምን አስር የቶጃም ይላል ውጣ በቃ ቁጥል ምን ድንጋይ ነው እንደ እናታችሁ እና ምንድን መሄድ ይችላል ዋይ ቁጥል ይችላል እንኳን ንርሶ ለምን ይወጣል ዋይ ዶናደር በቃ በቃሽ ደናደሩ አባክ ባክ እንዳፈረክተው አባክ ይሻለኝ በት 5 ስታር ሆቴል ውስጥ ነው ያለሁት በተይ በርገራቸው አንደኛ ነው የትም የለም እና ዋጋው ተመጣጣኝ ነው ከርቀት እዚህ ድረስ እየመጣሁ ነው በለቀርማቸው አጎን በጣም አሪፍ ነው ተመጣጣኝ ነው 20 20 ብር ነው መጣችሁ አራ 25 ገብቷል እ 25 ገብቷል እስቲ ካሜራውን ዞር አድርግ ያዝ ነው ብር በቃ አረ በቃ አንዳ ስጅንማ እንዴት አዘዝ በቃ ስንት ነው የሚደርስብን? 25 ነው? አረ ግማሹን እንኳን ከበር አድርጊ። እንደውም 5 ብር አለብሽ ረሳሁት እኮ የባለፈው አንቺ ስላት አብረን ነው ተዋጭው። አሁን ምን አርኩ እንደዚህ ብቻ ስላርኩ ታልቅሳለ አይ አልቅስ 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 ማይ ዝምበል በእግዚአብሔር በእግዚአብሔር ዝምበል በእግዚአብሔር ዝምበል እሺ አንድ ነገር ልንገርሽ አንድ ነገር ልንገር ና ጆሮውን ጠጋብ መሬት ወድቀን ያገኘነ እዛ እላ ያለው ቆሻሻ መጣ ያላ ከዛ ነው ያገኘነ አረ አረ በእናት በእናት ጋይ አለህ ነገር ምን እንደው ደልም እኮ ለሰባሻማ ሰይ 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 አንድ ድም ጥለስ ማተመልሽ ሞትክ ሞትክ መንገሌን ያገኘኔ ወድቀ ወድቀ ተጥለ እናየ ወይ ወይ አቺ አንተ የሀባን የጠፋ ይቻላቅም እኮ አዎ ባክ ሰማም ትንሽ ሙድ ያልፈረም እና ትንሽ ደብሮኝ ነበር እንዴ ንሽ ግን አንቺ እኔ ያለው ናፈከኝ እንጂ አረ ለምን ነገር እኔ በጣም ናፍቀሽ ነበር እንዴው እስቲ ዛሬ ቀኔን የሚያበራልኝ ቀልድ ንገሪኝ
ባይሆን ለጓደኞች እየመጡ ነበርና ንኪ እስቲም ሳጋብዘን ዛሬ አንቺኮ አም ቀልስሻለሽ እቤት እየደወሉኝ ሲሆን ልምጣሽ ትትረሽ ትትረሽ ጆባኒ አተ ጆባኒ ጆባኒ አቤት ተራሽ ምን አባ ነው ሰራይ ሰማም አይ ኤርፎን አልጌ እኮ ዘበል ደሞ ይመልስልኛል ነው ጉርምስና ሞር ነው በቃ ጎረመስ ካንተ ስታራም ዝም ማለት ጀመርክ እኔ አንተ ለማጣት ጎረሬ መረቃለበት ወልጄ እኮ ለታደኩ እ ጸበል ለመዋል ያለበት ሲላን ቆሩ መንፈሱ ነው በተከስተም ምንም አቁማል እንደውም ይሄ ኤርፎን ያበላሻል አው ስልኩን ማምጣ ተማረን ያለክ ጥናቱ ቸርም ያስፈልገው አንተ ደተረዝም ላታለብ ይሄ ጎደኞች ጋር ልጣም ተምትሎ ነገር ነው ያበላሻል ከዚህ በኋላ እንደው ጓደኛ ምን የለም ከቤት አትጣም ይዘንድሮልችኮ ቱ ማለት እንዳለብኝ አላቅም ቤተሰቦቼን ጓደኞቼን እዚህ ደረጃ ላይ እንድደርስ ላደረጋችሁኝ ሁሉ በጣም አመሰግናለሁ በጣም እየማሽቃበጥክ እየተዋወቅን እናቱ እየተዋወቅን እስቲ ሷን ባንደር ከፈቻት ባዶ እኮ ናት ወረቀት የላትም አሁን እዚህ ቆጥሽ እዚ ደረጃ ላይ ስለተነሰ አታሽቃብጪ አቀሻለሁ አንዴ ጸልይ ያልኩሽ 12ን የማይሆን አወዳደቅ ወደቅሽ ገባሻት ከዛስ አንድ ሲወሲ ደግሞ አሁን የለሽም አትንጫጪ እድሜሽን ያባከንሽው እድሜሽን ያባክ ገንዘብሽን ያባከንሽው አታሽቃብጪ ዲሂ ጓደኛዬ በጣም ሱሰኛ ነውና የሱሱን አልቶም ሳለኝ አሁን እሱስ እንትም የሚያራምድበትን እቃውን ቀበረው እሺ ጋይዞች ይሄ ነው እቃው ምናምን ቬፕ ነው መሰለኝ ስሙ እና ይሄን ነበር የሆነ ጭስ አይዞ አይዞ ገለቱ አይዞ ምንም ማረጋ አይቻለም ምንም ማረጋ አይቻለም አይዞ በቃ ልጆች አሁን እንደምትይስ ማን ነው ሱስ መጥፎ ነው አተ ድንጋይ ምንድን ነው ተሰራ ምን አይ ድንጋይ ራስ ብትሆን እዚህ ጋር አጥም የብረት መጣናገው ና ይሄው እዚህ ጋር የመጨረሻ ሽንት ታቁልልኝ 11 ብር ተቀጣለ 11 ብር ወረድ ወረድ ና ወረድ ነው እንታካ ና ወረድ ሸንቺ ይርታደስ ና አብር ነው አዎ ይሄው እንካ ና ና ና ና 9 ብር አለ 9 ብር አዎ 9 ብር ምን ልታረግ ነው ማን ሶፍት ይዘሻል ምን ላራ ነው ማለት ና 3 ብር ያስጨምራል በቃ 3 ብር ይለኝ ማለት ተሳኒ ተይዘ ምን በሱልት ታረግ ነው እና ማለት እመቤት ጓደኛዬ በጣም ሱሰኛ ነውና የሱሱን አልቶም ሳለኝ አሁን እሱስ እንትም የሚያራምድበትን እቃውን ቀበረው እሺ ጋይዞች ይሄ ነው እቃው ምናምን ቬፕ ነው መሰለኝ ስሙ እና ይሄን ነበር የሆነ ጭስ አይዞ አይዞ ገለቱ አይዞ ምንም ማረጋ አይቻለም ምንም ማረጋ አይቻለም አይዞ በቃ ልጆች አሁን እንደምትይስ ማን ነው ሱስ መጥፎ ነው አሁን ተርባል እየመጣበት ነው በእናታችሁ ወይኔ ወይኔ ለውረት ይዘውታል በእናት ወገናጣ ወይኔ ወገናጣ ወጋ አንድ ሰው ቢኖረው በእናት አይዞ አይዞ ብሬ አይዞ በጎን በኩል ያላቸው ቆጥ ያተከትለይ ፊኒሺንግ አይችሉም ማቃሎኒ ፊኒሺንግ አይችሉም ብሬ አይዞ ብሬ አይዞልኝ ብሬ አይዞ ብሬ አይዞ አይዞ ኢትዮጵያ የተሸነፈው አሬ Rai mu
ሙሽርዬ ሙሽራ አበባ ይዘህ በጊዜ ግባ ሙሽርዬ ሙሽራ በባይዘን በጊዜ ግባ ሙሽርዬ ሙሽራ በባይዘን በጊዜ ግባ ሙሽርዬ ዴ ዴ ባላንዴ ሴ ዴ ባላንዴ ዴ ባላንዴ ዴ ሸከብ ያመረ ሰው ታዘነጂ አይታይ ለማማለል ወዲ ቀረባለች እንዴ እንዴ ዴ በልበካ ዴ በላ ከሩቃ ታይስተማታ ሰላም ለትልበሙዳ እኔ ማልኳ ታይደና ቀልቤን ከፎ በመልኳ ልቤን ሰርቀው በፍቅሯ አዘናክ ከመማታ